ሰላም ሰላም በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው? እኛ ለሁሉ እግዚአብሔር ይመስገን በጣም በጣም ደህና ነን። በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን በዚህ ቻናል የተለያዩ አዝናኝ ፕራንኮችን፣ ጨዋታዎችን፣ መነባነቦችን፣ ግጥሞችን፣ ዜናዎችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ዘንድ ቀርባለን። ታዲያ ምን ይጠብቃሉ? አሁኑኑ ሰብስክራይብ የሚለውን በመጫን ቤተሰብ ይሁኑዋ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን። አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት በጋዜጠኛ መሳይ መኮንን የተጻፈ በጣም ደስ የሚል መልእክት ነው። እንደሚከተለው አነብላችኋለሁ። በጣም አስተማሪ መልእክት ነው። እስከ መጨረሻው አብራችሁን ቆዩ። ኢትዮጵያውያን ቀፎው እንደተነካ ንብ ተነስተዋል። በየአቅጣጫው ወደ ማሰልጠኛ ካምፖች እየጎረፈ ያለው ኢትዮጵያዊ ለዓለም አንድ መልእክት እያስተላለፈ ነው። ኢትዮጵያን አትንኩ። ኢትዮጵያዊነት እንደሚስማር በመቱት ቁጥር እየጠበቀ የሚመጣ ጥልቅ ምስጢር ያለው ማንነት ነው። ኢትዮጵያን ነክቶ ያላፈረ፣ አጥሯን ተዳፍሮ ያልተዋረደ፣ ወንዟን ተሻግሮ መጥቶ ምሱን ቀምሶ ያልተመለሰ ማን አለ? ኢትዮጵያዊነት መቃብር ሲቆፍሩለት መከራን የሚጠራ ነው ያለው ማን ነበረ? በሚጠሏት ሰዎች ለሶስት አስርት ዓመታት ተቀፍድዳ ተይዛ እንደ ምሰሶና ማገር ያቆሟትን እሴቶቿን ሲገዘግዝ በነበረ ቡድን መዳፍ ውስጥ ከርማ ልጆቿን በዘር እና ጎጥ ሸንሽኖ የጥላቻ ግድግዳ በመሃላቸው ገትሮ ደሟን ሲመጣ በሰነበተ አገዛዝ ስር ቆይታ ዘንድሮም ለክብሯ የሚሞትላት ትውልድ ያላጣች ሀገር በእርግጥም ቅኔ ናት ተብላ ብትገለጽ ሲያንስ እንጂ የሚበዛበት አይደለም። የሰሞኑ ንቅናቄ ኢትዮጵያዊነት ተዳክሟል ብለው ጮቤ ለረገጡም ሆነ ሀዘን ተሰምቷቸው ለቆዘሙት ያልተጠበቀ ክስተት ሆኖባቸዋል። በግሌ በኢትዮጵያ ላይ ተስፋ ቆርጬ ባላውቅም የህወሓት አገዛዝ የቀበረውን መርዝ ለማርከስ ብዙ ዓመታትን የሚጠይቅ የቤት ስራ ይጠብቀናል የሚል ግምት ነበረኝ። ሶስት ትውልዶች ከብሔር ማንነታቸው ውጪ ሀገራዊ ራዕይ እንዳይኖራቸው በትምህርት ፖሊሲ ጭምር ጸረ ኢትዮጵያ ስሜቶችን በውስጣቸው ስር እንዲሰድና የጎሪጥ በጠላትነት እንዲተያዩ የተደረገበት የህወሓት የ7 ዓመት አገዛዝ በቀላሉ የማይሽር ቁስል በአጭር ጊዜ የማንገላገለው በሽታ ጥሎብን ማለፉን ሳስበው ስለመጪው ጊዜ ነፍሴ በስጋት ትናጥብኛለች። ባለፉት ቀናት ያየሁት ትዕይንት ግምቴን በተወሰነ ደረጃ ስህተት እንደሆነ አረጋግጦልኛል። በስጋት የምትናጠዋም ነፍሴ በመጠኑ እንድትረጋጋ አድርጎልኛል። ኢትዮጵያዊነት አሁንም እንደ እቶን እሳት የሚፋጅ ማንነት ሆኖ ለዓለም ተመስክሯል። ስለ ኢትዮጵያ ውድ ህይወትን የሚሰጥ ትውልድ በዚህ ዘመንም ተፈጥሯል። ከዚህ በላይ ምን የሚያስደስት ነገር ይኖር ይሆን? የጨለማው ዘመን እንድምተኞች በሰሞኑ የኢትዮጵያን ዘመቻ ሀገር አድን ንቅናቄ ቅንድባቸው እስኪረግፍ ተበሳጭተዋል። በየሰፈሩ ታጥሯል። ከዘሩና ጎጡ አልፎ ስለ ኢትዮጵያ አንዲት ብልቃጥ ደም የሚያፈስ ትውልድ የለም። ኢትዮጵያዊነት ያረጀ ያፈጀ የአንድ መንደር ሰዎች ትርክት ነው ሲሉ የነበሩት ሰሞኑን አንገታቸውን ቀብረው መራር እውነታውን እየተጋቱት ይገኛሉ። ከጅማ እስከ ደንቢያ፣ ከምስራቅ ሐረርጌ እስከ ጋምቤላ፣ ከአፋር እስከ ጅንካ ኢትዮጵያውያን ሀገራቸውን ለማዳን ሆ ብለው ሲነሱ በእርግጥም መልእክቱ አድፍጠው ኢትዮጵያዊነትን ለመቅበር ላሰፈሰፉት ለውጭዎቹ ታሪካዊ ጠላቶቻችን ብቻ ሳይሆን ለእነሱ ተላላኪ ሆነው የውክልና ጦርነት ለከፈቱብን የሟሸሸው የህወሓት ቡድን መሪዎችና ለጽንፈኛ ብሔርተኞችም ጭምር ነው። አሁን ኢትዮጵያን አትንኩ። ይህ ህዝባዊ ንቅናቄ ሰሞኑን የህወሓት ቡድን ለከፈተብን አስቀያሚ ጦርነት ጥሩና አስተማሪ ምላሽ የሚሰጥ ነው። በህዝብ ማዕበል በህፃናት ደምና አጥንት ድል አደርጋለሁ ብሎ የእልቂት ሰይፉን የመዘዘውን የህወሓት ቡድን በመደበኛው የመከላከያ ሰራዊት ብቻ መቅጠም የሚቻል እንዳልሆነ ከወታደራዊ ባለሙያዎች ማብራሪያ መረዳት ይቻላል። ዘመናዊ የውትድርና ስልጠና የወሰደና ዲሲፕሊን ያለው ሰራዊት እንደ ጦጣ ዛፍ ለዛፍ ከሚዘል ሰው ጓዳ ገብቶ ሌማት ገልብጦ የተቦካ እህል ሳይቀር ከሚዘርፍ የሽፍት ኃይል ጋር ውጊያ ማድረጉ የሚያዋጣ አይደለም። የህወሓትን ፍጹም የአረመኔነት ባህሪ የተገለጠበትን ይህን አደገኛ የጦርነት እንቅስቃሴ መግታትም ሆነ ድባቅ መምታት የሚቻለው ተመሳሳይ ቅርጽ ያለው ህዝባዊ ኃይልና በሚሊሻ የተደራጀ ከመከላከያው በቂ የጀርባ ድጋፍ የሚያገኝ ጠንካራ ሰራዊት በማሰለፍ ነው። የሰሞኑ ንቅናቄ ከዚህ አንጻር ወቅታዊና ተገቢ እርምጃ እንደሆነ እረዳለሁ።
በወታደራዊ ጉዳዮች ላይ ይህን ያህል አስተያየት መስጠት ድፍረት ስለሚሆንብኝ እተዋለሁ። አንዳንዶች ያለቦታቸውና ዕውቀታቸው የጦርነት መሐንዲስ እንሁን ብለው በአደባባይ የሚያሰራጩት መረጃና ትንታኔ ከጥቅሙ ይልቅ ጉዳቱ የሚልቅ በመሆኑ የሚሰሙኝ ከሆነ የቄሳርን ለቄሳር እንተው ያለ ባለቤቱ አይነት ድምሳቱ የሚለውን መልእክቴን ለማድረስ ፈልጋለሁ። ቤተሰቦቻችን እንግዲህ ይህንን መልእክት ሳነበው በጣም እኔንም በጣም የገረመኝ ያስደሰተኝም ነው። እንግዲህ መሳይ መኮንን እንዳለው ከ30 ዓመት በላይ ኢትዮጵያን የሚባል ሀገር ለማፍረስ እኛ እርስ በርሳችን በዘር በሃይማኖት በሁሉ ነገር እንድንበላላ በጎጥ ተከፋፍለን እንድንበላላ ያልተደረገብን ያልተሰራብን ሴራ የለም። ነገር ግን እንደ ሁሌም ሁሉ ታሪካችን እንደሚያስረዳው ሁሉ እኛ ኢትዮጵያኖች ከውጭ ጠላት ሲመጣብን በውስጣችን ምንም አይነት ችግር ምንም አይነት በደል ቢኖርብን እንኳን ያንን ነገር ዋጥ አድርገን ሁሌ አንድ ሆነን የውጭ ጠላትን እንደምናንበረክክ ታሪክ ምስክር ነውና ታሪካችን የሚያሳየው ይሄ ነው። አሁንም የውጭ አገሮች በጣም ትላልቅ ሀያል የሚባሉ ሀገሮች ኢትዮጵያን ለማፍረስ የኢትዮጵያን ህልውና ለመንካት ለማዋረድ እያደረጉ ያሉት ጥረት ከፍተኛ ነው። አሁን ህወሓት እየተዋጋ ያለው ህወሓት ብቻ አይደለም፣ ውጊያው ከህወሓት ጋር አይደለም። አሁን የዓለም ታላላቅ ሀገሮች ኢትዮጵያን ለመውጋት በተነሱበት ሰዓት የኢትዮጵያ ህዝብ ግን እንደዚህ አንድ መሆኑ ችግራችንን ሁሉ ነገራችንን ዋጥ አድርገን ለኢትዮጵያ ስንል በዚህ ደረጃ መነሳታችን እውነትም ኢትዮጵያዊነት ቅኔ ነው። እሱ እንዳለው ለ30 ዓመትና ከዛ በላይ ኢትዮጵያ የሚባል አገር እንዳይኖር ህዝቡ በኢትዮጵያዊነት ስሜት እንዳይኖረው ከዛ ይልቅ የብሔር የጎጥ የዘረኝነት ስሜት እንዲኖረን አድርገው ቢያሳድጉንም ነገር ግን ኢትዮጵያዊነት ቅኔ ስለሆነ ይኸው በዚህ አሁን በሚያስፈልግበት ሰዓት ሁሉም ኢትዮጵያዊ ከዳር ዳር ተነስቷል ማለት ነው። ኢትዮጵያን አትንኩ ብሏል። ይሄ በጣም ለኢትዮጵያ ህዝብ ትልቅ አስደሳችና በጣም ኩራት ነው። ይሄ በጣም ትልቅ ነገር ነው። የዓለም ታላላቅ ሀገሮችንም አንገት ማስደፋት የሚችል በጣም ትልቅ ነገር ነው። አሁን ሀገራችን ውስጥ እየተደረገ ያለው ወጣቱ በተለያየ ቦታ እንደ አሸን እየፈላ ነው ወደ ጦርነት ለመሄድ። እንግዲህ ሁሉም ሰው እንደዚህ እየፎከረ እየዘፈነ እየሸለለ መነሳት፣ ሁሉም ወጣት እንደዚህ ሲሆን ማየት ምን ያክል የልብ ሀሴትን እንደሚያመጣ ምንም ጥርጥር የለውም እና በጣም ትልቅ ነገር ነው። በጣም ደስ የሚል ነገር ነው። ኢትዮጵያችን ሁሌም በመከራና በችግር ውስጥ አልፋ ታላቅ ሀገር እንደምትሆን ምንም ጥርጥር የለንም። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት ላይክ፣ ለሌሎች እንዲደርስ ደግሞ ሼር አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በኮመንት መስጫ ላይ ብታስቀምጡልኝ በደስታ አቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። ባይ ባይ።